ماشي. አሁን እዚህን መጽሐፍ ማለት ነው ቤዚክ ኮንሴፕቶች ወደ ማጠቃለል እየደረስን ነው። ስለዚህ የመጨረሻውና ወሳኙ በዚህ መጽሐፍ ውስጥ ማለት ነው ማለት የመጨረሻው እንኳን አይደለም፣ ግን ኦልሞስት ከዚህ በኋላ ያለው ነገር ተራ ነገር ስለሆነ ማለት ወሳኙ ፓርት ይሄ ነው። ምንድን ነው ሃይብሪዳይዜሽን ኦፍ ኦርቢታልስ የሚለው ማለት ነው። ሃይብሪዳይዜሽን ኦፍ ኦርቢታልስ የሚለው ምንድን ነው? ይሄ በጣም ደስ የሚል ሀሳብና ነገር ግን ይህንን የዚህን እንትን ስንል ማለት ነው ጂኦሜትሪ ላይ ያየነው ተመልሰ ማለት ነው። ማለት ይሄ ቫለንስ ሼል ኤሌክትሮን ፔር ሪፕሊኬሽን ቲዮሪ ላይ ማለት ነው ወደ ኋላ ተመልሰን ምንድን አይተን ነበር? ቴትራሄድራል ምናምን የሚባሉ ነገሮች አይተናል። እነሱ ጋር ተመልሰን የዛ ኮንሴፕት ያስፈልገናል። እሺ፣ የዛ ኮንሴፕት በጣም አስፈላጊ ነው። ስለዚህ እዚህ ጋር የሚጀምር ተማሪ ካለ ማለት ነው ትንሽ ሊቸግር ይችላል። ምናልባት ለዚህ ቪዲዮ አሁን ላለው ቪዲዮ ችግር የለም፣ ግን እዚህ ቀጥሎ ለሚመጣው ቪዲዮ ትንሽ ስለሚቸግር ማለት ነው ስለምትቸግሩ ምናልባት ያንኛውን ተመልሳችሁ ማለት ነው እንግዲህ የስንተኛው ቪዲዮ እንደሆነ አላውቅም፣ ብቻ ተመልሳችሁ ቫለንስ ሼል ኤሌክትሮን ፔር ሪፕሊኬሽን ቲዮሪ አራት ቪዲዮ አለው ስሪስ አራት ማለት ነው እነዛ ማየት ይጠበቅባቸዋል። ስለዚህ እሱን ካያችሁ እዛ በኋላ ያለው ኮንሴፕት ቀላል ነው ይመስለኛል። እሺ ይመስለኛል ሳይሆን ቀላል ነው። ሃይብሪዳይዜሽን ኦፍ ኦርቢታልስ ላይ ስንመጣ ማለት ነው ሃይብሪዳይዜሽን ማለት ኢት ኢዝ ኦቨርላፕ ኦፍ ኦቨርላፕ ኦር ብሌንዲንግ ኦፍ ኤስ ፒ ኤንድ ዲ ኦርቢታል ቱ ኤክስፕሌን ቦንድ ፎርሜሽን ይላል። ይህንኛውን ዝም ብላችሁ እንደ እንትን ያዙት ነው ወይም ደግሞ ኤስ ፒ የአንድ ኦርቢታል በአንድ ኢለመንት ውስጥ ያሉ እንትኖች አሉ አይደለ? ኦርቢታሎች አሉ ኤስ ፒ ዲ ኤፍ የሚባሉት ማለት ነው። እነሱ ማለት ነው ኦቨርላፕ ማድረግ የሚባል ሃይበርዳይዜሽን ይባላል። በሌላ አባባል ለምንድን ነው ሃይበርዳይዜሽን ያስፈለገው እንደ አልነው ማለት ነው? ሃይበርዳይዜሽን ማን ነው ኦቨርላፕ ለምንድን ነው የሚያስፈልገው ከተባለ ያው እዚህ በፊት እንዳየነው ማለት ነው ቦንድ ፎርም ለማድረግ እና ማለት ነው ቦንድ ፎርም ለማድረግ እና ኮቫለንት ቦንድ ለመፍጠር እና ባጭሩ እሺ ኮቫለንት ለመፍጠር ብቻ ብለን ያዙ ለጊዜው። ስለዚህ እሱን ነው። ስለዚህ ወይም ደግሞ በሌላ አባባል ኢት ኢዝ ኢንተርሚክሲንግ ኦፍ ዲሲሚላር ኦርቢታልስ ኢንተርሚክሲንግ ሚክሲንግ ባጭሩ ኢንተር ውስጣዊ ማለት ነው ኢንተርሚክሲንግ ኦፍ ዲሲሚላር ኦርቢታልስ ኦፍ ዘ ሴም አተም እንደነገርኳቸው ማለት ነው ቅድም በአንድ አተም ውስጥ ያሉ ማለት ነው ዲፈረንት ኤስፒ የሚባሉ ኦርቢታሎች ይኖሩታል አንድ አተም፣ በዛ ውስጥ ያሉ አተሞች ማለት ነው ኢንተርሚክስ ማድረግ የሚባል ሃይብሪዳይዜሽን ይባላል። ለምሳሌ ያህል አይደለም ዋን ኤስ ቱ ኤስ ቱ ፒ እያለ ማለት ነው የሚቀጥል የሆነ ኦርቢታል አለ። የሆነ ኦርቢታል ለምሳሌ የካርበን እንውሰዱና እስከዚህ ድረስ ይመጣል በእርግጠኝነት። ስለዚህ የካርበንን ብንወስድ ማለት ነው አሁን ኦርቢታል እንዳጋጣሚ ነው ካርበን ነው እዚህ ጋር። ስለዚህ ይህን ነው የካርበን። ስለዚህ አሁን የካርበን ይህንን ስንወስድ ማለት ነው ይህንን ይህንን እንትን ለማድረግ ማለት ነው ኦርቢታል ለመፍጠር በዚህኛው እንቸግራል። መጀመሪያ የምናደርገዋለን ይሄኛው ማለት ነው አንዷን ኤሌክትሮን ወደዚህኛው ሽፍት እናደርጋታለን። ይሄ ካርቦን በባህሪው ማለት ነው ለምሳሌ ሃይድሮጅን ጋር ሚክስ ባደርገው ይሄን ከሃይድሮጅን ጋር ሚክስ ባደርገው ማለት ነው ስንት ነው? ሁለት ኤሌክትሮኖች ብቻ ነው አይደለ እንትን ያደረገው። ስለዚህ ስቴብል አይደለም፣ ስቴብል አይደለም። አራት ኤሌክትሮኖች ሰጥቶ ማለት ነው አራት ኤሌክትሮኖች መሆኑን መቀበል አለበት ስቴብል ደግሞ። ስለዚህ ይህንኛው ፎርሜሽን ማለት ነው በዚህ መልክ አስቀምጠዋል፣ ይህኛው ፎርሜሽን በዚህ መልክ አስቀምጠዋል። ስለዚህ አሁን እነዚህ ማለት ነው እነዚህ ተጀቻለ 1 2 3 4 እነዚህ ኦርቢታል መፍጠር ይችላሉ፣ እነዚህ ኦቨርላፕ መፍጠር ይችላሉ። የእነዚህ ኦቨርላፕ ማኑ ስቴብል የሆነ ወይም ደግሞ የሆነ ቦንድ ማለት ነው ፎርም ያደርጉልና ፎርም ያደርጉልና ይሄ የተፈጠረው እንትን ግን ምን ይባላል ነው? ይህንና ይህን ሚክስ ሲሆን ማኑ የሚፈጠረው ኦርቢታል ምን ይባላል? ሃይብሪድ ኦርቢታል ይባላል። ሁለቱም ይህንና ይሄ ሚክስ ሲደረጉ ማለት ነው የሚፈጠረው ኦርቢታል ምን ይባላል? ሃይብሪድ ኦርቢታል ይባላል። ስለዚህ ይህን ሃይብሪዳይዜሽን ሃይብሪዳይዜሽን ስኪም ዘ ነምበር ኦፍ ኒው ሃይብሪድ ኦርቢታልስ የሚፈጠረው አዲስ የሚፈጠሩት አዲስ ኦርቢታሎች ሃይብሪድ ኦርቢታሎች ከማን ጋር እኩላቸው ቶታል ነምበር ኦፍ አቶሚክ ኦርቢታል ዛታር ኮምባይንድ ከኮምባይንድ ከሆኑት ጋር እኩል ናቸው። የሚፈጠሩት ኒው ሃይብሪድ ኦርቢታሎች ከምኖቹ ጋር እኩል ናቸው? ከነምበር ኦፍ አቶሚክ ኦርቢታል ዩዝድ ቱ
እነዚህኞቹ ኒው ሃይብሪድ ኦርቢታሎችን ለመፍጠር ከተጠቀምነው ጋር እኩል ነው፣ ከተጠቀምናቸው ጋር እኩል ነው። ኒው ሃይብሪድ ኦርቢታልስ ኢዝ ኢኳል ቱ ቶታል ነምበር ኦፍ አቶሚክ ኦርቢታል ዛታ ኮምባይንድ ይላል። ኮምባይንድ ከተደረጉ ቶታል አቶሚክ ኦርቢታሎች ጋር ምኖች ኒው ሃይብሪድ ኦርቢታሎች እኩል ናቸው ማለት ነው። እሺ ሃይብሪዳይዜሽን ፕሮቫይድስ ዩስፉል ኤንድ ኮንቪኒየንት ሜተድ ቱ ፕሪዲክቲንግ ዘ ሼፕ ኦፍ ሞለኪውል። ኦኬ ሃይብሪዳይዜሽን ሃይብሪዳይዜሽን ማለት ነው አንዱ ጥቅሙ ምንድን ነው? የሞለኪውሎችን ማለት ነው ሼፕ ፕሪዲክት ለማድረግ ይረዳናል። ፕሪዲክት ጀስት እንደዚህ ሊሆን ይችላል ብለን ማለት ነው ፕሪዲክት ለማድረግ ይረዳል። ነገር ግን ኢት ዳዝንት ኤክስፕሌን ዘ ሪዝን ፎር ዘ ሼፕ። ያን ሼፕ ግን ለምን እንደዛ እንደሆነ ምንም የሚገልጸው ነገር የሚያብራራው ነገር የለውም። እሺ የሚያብራራው ወይም የሚገልጽበት ነገር የለም። ነገር ግን ሼፑን ጀስት እንደዚህ ነው ብለን ማለት ኤክስፕሌን ማድረግ እንችላለን። እሺ እሱ ከሆነ ለምሳሌ እሺ ይሄ ነው ሃይብሪዳይዜሽን ላይ ያለው እንትን። ስለዚህ ሃይብሪዳይዜሽን ማለት ምን ማለት ነው? ሃይብሪዳይዜሽን ማለት ምን ማለት ነው ትባሉ ማለት ነው። ሃይብሪዳይዜሽን ኢዝ ዘ ኦቨርላፕ ኦፍ ኤስፒ ኦር ዘ ኦቨርላፕ ኦፍ ዲፈረንት ኦርቢታልስ ቱ ፎር ቱ ኤክስፕሌን ቦንድ ፎርሜሽን ማለት ትችላለች። ቱ ኤክስፕሌን ቦንድ ፎርሜሽን ወይም ደግሞ ኢዝ ዘ ኦቨርላፕ ኦፍ ዲፈረንት አቶሚክ ኦርቢታልስ ኢን አን አተም በአንድ አተም ውስጥ ያሉ ዲፈረንት አቶሚክ ኦርቢታሎች ፎር ምን ኒው ኦርቢታል። ያንን ኒው ኦርቢታል ማለት ነው ምንድን ነው? ኢነርጂ ማለት ነው። ኢነርጂ ወይም ደግሞ ኢነርጂ ስቴብል የሆነ ኢነርጂ ይሆናል። እና በቃ ይህን ነው ሊሆን የሚችለው እንት ዘ ኢንተርሚክሲንግ ኦፍ ዲሲሚላር ኦርቢታልስ ኦፍ ዘ ሴም አተም በት ሃቪንግ ስላይትሊ ዲፈረንት ኢነርጂ። ያው በዚህና በዚህ ያለው ኢነርጂ የሁለቱ ኢንተር ማን ነው ኦቨርላፕ የምናደርጋቸው እንትኖች ማለት ነው ኢነርጂያቸው የተለያየ ነው የተወሰነ በተወሰነ ማለት ነው ቱ ፎርም ሴም ነምበር ኦፍ ኒው ኦርቢታልስ ምን ተመሳሳይ የሆነ ማለት ነው ነምበር ኦፍ ኒው ኦርቢታሎች ፎርም ለማድረግ ማለት ነው ኢንተርሚክስ እናደርጋለን። ኢንተርሚክስ እናደርጋለን ኮምባይን እናደርጋለን ማለት ነው። እሺ ኮምባይን እናደርጋለን። ስለዚህ ምን ይፈጠራል? ኒው ሃይብሪድ ኦርቢታል ይፈጠራል ማለት ነው። ስለዚህ ዘ ነምበር ኦፍ ኒው ሃይብሪድ ኦርቢታል ከማን ጋር እኩል ነው? የተፈጠረው አዲስ ኦርቢታል ማለት ነው። ኦኬ ዘ ነምበር ኦፍ ኒው ሃይብሪድ ኦርቢታል ከማን ጋር እኩል ነው? ዘ ቶታል ነምበር ኦፍ አቶሚክ ኦርቢታል ዛታር ኮምባይንድ ኮምባይንድ ከተደረጉት ጋር እኩል ማለት ነው የተፈጠረው እኩል ነው ማለት ነው። እሱ ነው። ስለዚህ እዚህ ጋር እንትናለች ሃው ዱ ካርበን ኤንድ ሲሊከን ዲፈር ዊዝ ሪጋርድ ቱ ዘ ታይፕ ኦፍ ኦርቢታልስ ኦቨር አቬሌብል ፎር ሃይብሪዳይዜሽን ኤክስፕሌን ይላል ኤክሰርሳይዛችሁ ላይ ማለት ነው። እቺ ጥያቄ ልናደልጠዋል ግን እንደ ምንጭ ነገር ብሰጣችሁ ማለት ነው እንደ ኮንሴፕት ነገር የካርበን እንትን አለ አይደል? አቶሚክ ነምበር አለ፣ የሲሊከን አቶሚክ እንትን አለ። አዎ የሁለታቸው አቶሚክ ነምበር አለ። የነሱ ማለት ነው ምናቸው ታስቀምጡልኛላችሁ? ኤሌክትሮኒክ ኮንፊግሬሽናችሁን ታስቀምጡና ማለት ነው በዚህ መልክ የካርበን እዚህ ጋር አለ፣ የካርበን እዚህ ጋር አለ፣ የሲሊከንን እንደዚህ ታስቀምጡትና ማለት ነው የሚፈጠረውን እንትን ታዩታላችሁ። ምን አይነት እንትን ይጠቀማል የሚለው ማለት ነው። ምን አይነት ትልባላችሁ? እንዴት አድርጌ ላስረዳችሁ አላቅም። ብቻ እዚህ ጋር እንዴት አድርጌ ልነግራችሁ እንደምችል ብቻ ግን የሁለቱን ኤሌክትሮን ኮንፊግሬሽን አስቀምጡትና ማለት ነው። ኦኬ ሃይብሪዳይዜሽን እንትኑን ቼክ አድርጉት። ኦኬ ሃይብሪዳይዜሽናቸውን ማለት ነው የዚህኛውና የዚህኛውን። ሲሊከን ያው መጨረሻው አራት ነው አይደለ? አራት ነው ይህነኛው ከዚህ ጋር ዋን ተውሶ ነው ያንኛው ግን ራሱን ችሎ አራት ይሆናል። ስለዚህ ከእሱ ኮንሴፕት ጋር እየያዛችሁ ማለት ነው የሆነ ገስ ለማስቀመጥ ሞክሩ እስኪ። እሺ ስለዚህ እሱ ነው። ሌላኛው ሁለተኛ ትሩ ኦር ፎልስ በሉ ነው። ቱ አልፋ ቦንድ ኮምፕሬስ ኤ ዳብል ቦንድ ይላል። ይህንን እስኪ ምን ይሆናል? ኦኬ ቱ ሲግማ ቦንድስ ኮምፕሬስ ኤ ዳብል ቦንድ ይላል። ይህንን ስለ ሲግማ እናንት ቦንድ ስናይ ማለት ነው አይተናል። ስለዚህ እሱንም ተመልሳችሁ ማለት ነው ከመጽሐፋችሁ ላይ እዩት እስኪ ፈልጉት፣ ምንድን ነው ያለው፣ ምን ብለን ያለፍ ነው። ስለዚህ ይህን ለእናንተ ልተውላችሁ። አሁን ቀጥለን የምናየው ሌላው ኮንሴፕት ካራክተሪስቲክ ኦፍ ሃይብሪዳይዜሽን ነው። ኦኬ ሃይብሪዳይዜሽን በምናደርግበት ሰዓት ምንድን ነው የምናደርገው? እሺ ሃይብሪዳይዜሽን ቴክስ ፕሌስ ኦንሊ ኢን ኦርቢታልስ። ይህንን ነገር እንትን ማለት አለባችሁ። በኤስፒዲኤፍ ብቻ ነው ሊደረግ የሚችል። ኤስፒዲኤፍ እነዚህ ኦርቢታል ነው የሚባሉ፣ በእነዚህ ብቻ ነው ሊደረግ የሚችለው።
ኤሌክትሮንስ አር ኢንቮልቭድ ኢኒት። ያው ኤሌክትሮኖች ማለት ነው ኢንቮልቭ ያደርጋሉ። ግድ ነው ኤስፒዲኤፍ ውስጥ ኤሌክትሮኖች አሉ አለ። እነዚህ ኤሌክትሮኖች ናቸው በኦርቢታል ደረጃ የሚደረገው ኤሌክትሮኖች ኢንቮልቭ ያደርጋሉ። ቦሳ ፊልድ ኦርቢታልስ ኦፍ ፉል ፊልድ ኦርቢታልስ ኦፍ ኢኩቫለንት ኢነርጂ ካን ኢንቮልቭ ኢን ሃይብሪዳይዜሽን። ሃፍ ፊልድ እና ፉል ፊልድ የሚባሉ እንትን ነው። ለምሳሌ ሃፍ ፊልድ የሚባሉት ሌት ስሪ ዲ ፋይቭ ብሎ ቢያቆም ወይም ደግሞ ፎር ኤፍ ሰቨን ብሎ ቢያቆም ስንት ኤፍ 14 አይደል የሚይዘው። ስለዚህ ይህን ሃፍ ፊልድ ይባላል። ፉል ፊልድ የሚባሉት ደግሞ ስሪ ዲ ቴን እና ስሪ ማኑ ፎር ኤፍ 14 እነዚህ ደግሞ ፉል ፊልድ ይባላሉ። እነዚህ ሁለቱ ማለት ነው ሃፍ ፊልድም ፉል ፊልድም በሃይብሪዳይዜሽን ጊዜ ኢንቮልቭ ማድረግ ይችላሉ። አንዱ ክራይቴሪያቸው ግን ማለት ነው ኢንቮልቭ ለማድረግ ምን መሆን ነው ኢነርጂያቸው ዘ ሴም መሆን አለበት። በቃ ሌላ ነገር የለም። ቦዝ ሃፍ ፊልድ ኦርቢታል ኦር ፉል ፊልድ ኦርቢታልስ ኦፍ ኢኩቫለንት ኢነርጂ ኢነርጂያቸው እኩል መሆን አለበት። ያው ካን ኢንቮልቭ ኢን ሃይብሪዳይዜሽን ማለት ኢንቮልቭ ማድረግ ይችላሉ። ሃይብሪዳይዜሽን ነቨር ቴክ ፕሌስ ኢን አን አይዞሌትድ አተም በት ኢት ኦከርስ አት ዘ ታይም ኦፍ ቦንድ ፎርሜሽን። በአንድ አይዞሌት በሆነ አተም ውስጥ ማለት ነው መሆን አይችልም። ነገር ግን በቦንድ ፎርሜሽን ጊዜ ማለት ነው ይሄ ነገር ሃይብሪዳይዜሽን ማለት ነው ይፈጠራል። ሃይብሪዳይዝድ ኦርቢታልስ ፕሮቫይድ ኤፊሽንት ኦቨርላፒንግ ዛ ኦቨርላፒንግ ባይ ፒውር ኤስ ፒ ኤንድ ዲ ኦርቢታልስ። እሺ አሁን እንትኖችን ኦርቢታሎችን ማለት ነው ሃይብሪዳይዝ እናደርጋለን ብለን አይደል እንዴ? ሃይብሪዳይዝ ስናደርግ ማለት ነው እነዚህ ሃይብሪድ ኦርቢታል ሃይብሪዳይዝ የተደረጉት ኦርቢታሎች ማለት ነው ሞር ኤፊሽንት ኦቨርላፒንግ ይሰጣሉ። ከማን አንጻር? ከፒውሮቹ ከኤስፒዲኤፎቹ አንጻር ማለት ነው። ሲወዳደሩ ሃይብሪዳይዝድ የሆኑ እዚህ ጋር ሃይብሪድ ኦርቢታል የሚባሉት ምንድናቸው የሚለውን አይተናል። እዚህ ጋር አይተን ነበረ ሃይብሪድ ኦርቢታል ይባላሉ ምናምን እያለ እዚህ ጋር ያለውን አንብቡትና ሃይብሪድ ኦርቢታል ማለት ምን ማለት ነው የሚሆን እዚህ ጋር ብለናል። ስለዚህ እሱም ብለን ማለት ነው እነዚህ ሃይብሪድ ኦርቢታሎች ማለት ነው ሞር ኤፊሽንት ናቸው። ለምን? ለኦቨርላፒንግ ማለት ነው ሞር ኤፊሽንት ናቸው። ከማን አንጻር? ከኤስፒዲ ኦርቢታል አንጻር ማለት ነው። እነዚህ ኦቨርላፒንግ ማለት ነው ሞር ምንድን ናቸው እንትነች ናቸው። ስለዚህ ሃይብሪዳይዝድ ኦርቢታልስ ፖሰስ ሎወር ኢነርጂ። እነዚህ ሃይብሪዳይዝ ሊሆኑ እንትኖች ማለት ነው ምንድን ነው የሚኖራቸው? ሎወር ኢነርጂ ያላቸው በጭሩ። አሁን በጣም ወሳኝና ላይፋችን ቀለል የምታደርግ የሆነች ፎርሙላ እዚህ ጋር እንይና የኛውን ቪዲዮ እና እንትንና ቀጣዩ ቪዲዮ ላይ እንቀጥላለን። ሃይብሪዳይዜሽኑ እንዴት አድርገን ዲተርማይን እናደርጋለን? አሁን ሃይብሪዳይዜሽኑ ዲተርማይን ለማድረግ ማለት ሃይብሪዳይዜሽን እኩል ይሆናል ሃፍ ኦፍ ምን ቪ ፕላስ ኤም ፕላስ ሲ ኤ እንበሉ፣ ችግር የለም ኤ ማይነስ ሲ። ይሄው በጣም ቀላል ነው። ዋን ኦቨር ቱ ቪ ፕላስ ኤም ፕላስ ኤ እዛ መጨረሻ ላይ ማይነስ ሲ። አሁን ቪ ምንድነው? ኤም ምንድነው? ኤ ምንድነው? ሲ ምንድነው? ኤች ምንድነው የሚለውን ነው የምናየው። እሺ የመጀመሪያው ያው ኤች ማ ነምበር ኦፍ ኦርቢታልስ ኢንቮልቭድ ኢን ሃይብሪዳይዜሽን ነው። ኳልኩሌት አድርገን የሚመጣልን ቁጥር አለ። የሚመጣልን ቁጥር ማለት ነው የሚሆኑቱ ሁለት ሊሆን ይችላል፣ ኤች ማለት ነው ሶስት ሊሆን ይችላል፣ አራት ሊሆን ይችላል፣ አምስት ሊሆን ይችላል፣ ስድስት ሊሆን ይችላል፣ ሰባት ሊሆን ይችላል። ከዚህ ሬንጅ ውጭ አይወጣም። እሺ ከሁለት እስከ ሰባት ነው የሚሆኑ የምን የኤች ቫልዩ ማለት ነው። እሺ ኦኬ፣ አሁን መጀመሪያ ይህንን እንተውና እንቀጥላለን። እሺ እዚሁ ላይ ሁለት ማለት ማለት ነው ኤስ እና ፒ ኦርቢታል ማለት ነው ኦቨርላፕ ሲያደርጉ የሚፈጠር ነው። እሺ ሁለት ማለት ኤስ ፒ ሃይብሪዳይዜሽኑ ወይም ሃይብሪዱ የተፈጠረው ማንና ማን ነው? ኤስ እና አንድ ኤስ እና አንድ ፒ ኦቨርላፕ ሲያደርጉ ምን ይፈጠራል? ይሄ ኤስ ፒ ይፈጠራል። ሁለት ከሆነ ይህንን ኳልኩሌት አድርገን የሚመጣልን ሪዛልት ኤስ ፒ ነው ማለት ነው። እሺ ኳልኩሌት አድርገን ሶስት ከመጣ ምንድን ነው አንድ ኤስ እና ሁለት ፒዎች ናቸው ማለት ነው። አንድ ኤስ እና ሁለት ፒዎች ማለት ነው ኦርቢታል አድርገው ደምሯቸው አንድ ሲደምር ሁለት ሶስት ማለት ነው። እሺ አራት ከሆነ ደግሞ አንድ ኤስ እና ኤስ አንድ ብቻ ነው ሊሆን የሚችለው በሁሉም ኬስ ማለት ነው። ሌላ ሶስት ምኖች
ፒዎች ማለት ነው ሚክስ አድርገዋል። አንድ ኤስ እና ሶስት ፒዎች ሚክስ አድርገዋል። እዛ አንድ ሃይብሪድ ተፈጥሮ ማለት ነው። እሺ ሌላኛው አምስት ከሆነ አንድ ኤስ እና አንድ ኤስ ፒ እስከ ሶስት ድረስ ነው የሚሄዱ፣ ፒ እስከ ሶስት ድረስ ነው የሚሄዱ። ይሄ ማለት ፒ ኤክስ ፒ ዋይ እና ፒ ዜድ ማለት ነው። ከዚህ በላይ መሄድ አይችልም። አንድ ሁለት ሶስት እነዚህ ናቸው። ኤስ ግን ያው ኤስ አንድ ብቻ ነው የሚችል፣ ኤስ አንድ ብቻ ነው። እንትን ላይ ስንመጣ አምስት ከሆኑ አንድ ኤስ ሶስት ፒ እና አንድ ዲ ማለት ነው። እንደምር እዚህ ጋር እንዳለ እዚህ ጋር እንዳለ ሲደመሩ እነዚህ ስንት ይሆናሉ? አምስት ይሆናሉ። እሺ ስድስትም ከሆነ እንደዛው አንድ ኤስ ፒ ሶስት ነው፣ ፒ ሶስት ነው። ከሶስት በላይ መሄድ አይችልም። ዲሳ ሁለት ነው። አሁን እና ስንደምር አንድ ለሶስት ስድስት ይመጣም። አሁን የመጨረሻው ኬስ ስንት ነው? ምንድነው? ሰባት። ሰባት ሲሆኑ አንድ ኤስ ሶስት ፒ ሶስት ዲ እንደዚህ ሆኑ። ይህንን ኮልኩሌት አድርገን ሁለት ከመጣ ኤስ ፒ ነው፣ ሶስት ከመጣ ኤስ ፒ ስሪ ነው፣ አራት ከመጣ ኤስ ፒ ይህን ነው፣ አምስት ከመጣ ይሄ ነው፣ ስድስት ከመጣ ይሄ ነው፣ ሰባት ከመጣ ይሄ ነው። በቃ አለቀ። ይህና ማለት ነው። እሺ ቪ ማለት እዚህ ጋር ምንድን ነው? ቪ ማለት ምንድን ነው? ነምበር ኦፍ ኤሌክትሮን ኢን ቫለንስ ሼል ኦፍ ዘ ሴንትራል አተም ነው የሚባሉት። ይሄ ደግሞ ቫለንስ ሼሉ ላይ ያሉት፣ ቫለንስ ሼል ማለት የመጨረሻው ሼል ላይ ማለት ነው። ቫለንስ ሼል ማለት መጨረሻው ሼል ላይ ያሉት። ለምሳሌ ኤሌክትሮን ኮንፊግሬሽን ስንሰራ ይህን አድርገን ማለት ነው። እዚህ ጋር ያሉት ኤሌክትሮኖች ምን ይባላሉ? ቫለንስ ሼል ኤሌክትሮን፣ ቫለንስ ኤሌክትሮን ይባላሉ አይደል? ቫለንስ ኤሌክትሮን ይባላሉ። እዚህ ከቫለንስ ሼሉ ላይ ያሉት ኤሌክትሮኖች ብዛት ቪ ነው ማለት ነው። ይሄ ቪ ማለት ነምበር ኦፍ ኤሌክትሮን ኢን ዘ ቫለንስ ሼል። ኦኬ ኢን ዘ ቫለንስ ሼል። ለምሳሌ የካርበን ቫለንስ ሼሉ ስንት ነው የሚሆነው? ካርበን ስድስት ማለት ነው። ሁለት አራት ማለት ነው። ስንት ናቸው ማለት ነው? አራት ናቸው ማለት ነው። እሺ አሁን እንደዛ እናደርጋለን። ኦኬ የኮምፓውንድ ሲሆን ለምሳሌ ካርበን ዳይኦክሳይድ ቢሆን የዚህን መደመር ነው፣ ቫለንስ ኤሌክትሮኖቹ መደመር ነው። ኦኬ ነምበር ኦፍ ኤሌክትሮን ሲሆን ዘ ቫለንስ ሼል ኦፍ ዘ ሴንትራል አተም። ኦኬ አሁን እዚህ ጋር ወሳኝ ፖይንት ምንድን ነች? የሴንትራል አተሙን ነው የምናየው። እሺ ቪን ስንፈልግ የሴንትራል አተሙን ነው። እሺ የሴንትራል አተሙ አሁን ለምሳሌ ካርቦን ዳይኦክሳይድ አለ አይደለ? የካርቦን ዳይኦክሳይድን ስንወስድ ማለት ነው የዚህን እንትን ዲተርማይን ለማድረግ ካርቦን ነው ሴንትራል አተሙ። በዚህ ኦክሲጅን አለ፣ በዚህ ኦክሲጅን አለ። ስለዚህ የካርቦን ማለት ነው የዚህኛው ካርቦን ምን ቫለንስ ኤሌክትሮኑ ምንድን ነው? ቫለንስ ኤሌክትሮኑ አራት ነው አይደለ? አራት። ስለዚህ አራት ነው የምንጠቀመው፣ የሴንትራል አተሙን ነው የምንጠቀመው። እሺ ቪን ስንፈልግ ሲደመር ኤም ምንድነች? ኤም ምንድነች? ነምበር ኦፍ ሞኖቫለንት አተም። ነምበር ኦፍ ሞኖቫለንት አተም። እሺ በኋላ እንመጣበታለን በኤግዛምፕል። እሺ ነምበር ኦፍ ሞኖቫለንት አተም ነው። ሲ ማለት ቻርጅ ኦን ካታዮን። እሺ እዚህ ጋር ቻርጅ አለ የለም? ለምሳሌ ሲኦ ቱ ላይ። እሺ እዚህ ጋር ለምሳሌ ካታዮን እና አናዮን ይኖራሉ። የትኛው ነው ሊሆን የሚችለው? ይህኛው የትኛው ነው ሰጭ እና ተቀባይ? እሺ ይህኛው ሰጭ፣ ይህኛው ተቀባይ ሊሆን ይችላል። እነዚህ የዚህ ብዛት እና የዚህ ብዛት ማለት ነው። እሺ እነዚህ ነምበር ኦፍ ቻርጆን ካታዮን እና ቻርጆን አናዮን፣ እነዚህ አናዮን እና እንዳልገለብጠው ካታዮን እና አናዮን ማለት ነው። እነዚህ የነዚህ ድምር ማለት ነው። እነዚህን አስገብተን እነዚህ ውስጥ ማለት ነው ሃይብሪዳይዜሽኑን ዲተርማይን ማድረግ እንችላለን፣ ዲተርማይን ማድረግ እንችላለን ማለት ነው። ስለዚህ ይህንን ፎርሙላ ማለት ነው በደንብ ያዙልኝ፣ በደንብ ያዙልኝ። ይህንን ከያዛችሁና ፈልጉ ከተባላችሁ ምንም አይነት ነገር ይሁን ይከብዳችኋል ብዬ አላስብም። ይች ፎርሙላ ግን ያዙልኝ፣ ፎርሙላ ከነ እንትናቸው ማለት ነው ያዙልኝ። ኤች ቱ ከመጣ ኤስ ፒ ነው፣ ሶስት ከመጣ ኤስ ፒ ቱ ነው፣ አራት ከመጣ ኤስ ፒ ስሪ ነው፣ አምስት ከመጣ ኤስ ፒ ስሪ ዲ ነው፣ ስድስት ከመጣ ኤስ ፒ ስሪ ዲ ቱ ነው፣ ሰባት ከመጣ ኤስ ፒ ስሪ ዲ ስሪ ነው። ስለዚህ እነዚህን ትይዙልኝ አላችሁ ማለት ነው። በቀጣይ የምናየው ምንድን ነው? ይህን ቴብል ነው። ይህን ቴብል ማለት ነው እናያለን። ምንድን ነው የሚያወራው? በስማ ይገብዳላ። በጣም ቀላልና ተራ ነገር ነው። ያየነው ቴብል ነው። ምንም የተለየ ነገር የለውም።
ያቸው እዚህ ጋር እንደምታዩት ማለት ነው። ኤስፒ ቱ የሚሆነው መቼ ነው? ኤስፒ ስሪ ኤስፒ ስሪ እንዴት ነው? አንግላቸው ምንድን ነው? ኤክስፔክትድ ጂኦሜትሪክ ምንድን ነው? አክቹዋል ጂኦሜትሪያቸው ምንድን ነው? ኤግዛምፕሎች ምንድን ናቸው? እነዚህን ማለት አይተናቸዋል። ይህን አይተናል፣ እነዚህን ነገሮች አይተናል። ይቺ ብቻ ናት የተጨመረችው። ይህንን አይተናል፣ ይህን አይተናል። ስለዚህ ይቺ ብቻ ናት የተጨመረችው እዚህ ጋር። ስለዚህ ይህንን ነገር ማለት ነው በቀጣይ ቪዲዮ እናያለን ማለት ነው። ቴንኪው ላሁ